ሰሞኑን የአዲስ አበባ አጎራባች ወደ ሆነችው የዱከም ከተማ አቅንተን ነበር። በከተማዋ እሚዘወተረውን የሥጋ መጋገብ ልምድ መቼም በዚህ የማለፈደሉን ያገኘሁላ የማይዘነጋው ጉዳይ ነው። የዝግጅት ክፍላችን ባልደረቦች ይህንን አጋጣሚ ተጠቅመው እንደ አከባቢው ልማድ ቁርስ ወዳፋችን ካደረግን በኋላ ነበር በደረሰን ጥቆማ መሰረት የብረትና የእንጨት ሥራ ውጤቶች በዓለም አቀፍ ደረጃ የሚያመርቱትን የአይኤምጂ የብረት ማኒፋክቸሪንግና የፖርታ ማኒፋክቸሪንግ ኃላፊነቱ የተወሰነ ድርጅትን የምርት እንቅስቃሴዎችን ለማየት ያቀና ነው። በእነዚህ ተቋማት የሚመረቱ ምርቶች ዘመናዊ ቴክኖሎጂዎችን የሚጠቀሙና የኮንስትራክሽን ዘርፉን በከፍተኛ ሁኔታ የሚደግፉ ናቸው። በ10000 ካሬ ሜትር ላይ በተንጣለለው ግቢ ውስጥ በሚገኙት በእነዚህ ሁለት ተመጋጋቢ ተቋማት ውስጥ ቆይታ አድርገናል። የተለያዩ የግንባታ የቤትና የቢሮ የእንጨት ውጤቶችን የሚያመርተውን የፖርታ ማኒፋክቸሪንግ ኃላፊነቱ የተወሰነ የግል ማህበርን አስመልክቶ አጠቃላይ እንቅስቃሴውን የክፍሉ ዋና ስራ አስኪያጅ አቶ ዳንኤል ግርማ የሚከተለውን ብሎናል። ባለፉት 3 ዓመታት ውስጥ ድርጅታችን የተለያዩ ምርቶችን በማምረት ከውጭ ሀገር ይገቡ የነበሩ ምርቶችን ሀገር ውስጥ ማስቀረት እየቻለን እንገኛለን። ከነዚህ ውስጥ ደረጃ ፈርኒቸር የምናመርተው የበር ውጤቶች ናቸው። ሁለተኛ የH20 ወይም አይ ሴክሽን የምንለው ምርት አለ። ለኮንትራክተሮች ነው የምናቀርበው። ኮንትራክተሮች ከዚህ በፊት በአብዛኛው ይመጣ የነበረው ከውጭ ሀገር ነው። አሁን ግን አገር ውስጥ እነዚህ ምርቶች በማምረት ለኮንትራክተሮች እናቀርባለን። ላለፉት 3 ዓመታት የሰራ ነው እነዚህ ሁለት ምርቶችና እንዲሁም የተለያዩ ለግለሰቦች ለቤት ውስጥ ፈርኒቸሮች የሚያስፈልጉት ምርቶችን እያመረተን ለሀገር ውስጥ ገበያ በማቅረብ ላይ እንገኛለን። ዘመናዊ ቴክኖሎጂዎችን በመጠቀም ተወዳዳሪ ምርቶችን በማምረት ላይ መሆናቸውን የገለጸልን አቶ ዳንኤል አክሎ የተረፈ ምርት ማስወገጃ ዘዴውንም ላቅ ያለ በመሆኑ በማምረቻ ክፍል ውስጥ ብናኝ ቆሻሻ አይታይም። ይህ በመሆኑ በሰራተኞችና በአካባቢው ህብረተሰብ ላይ የጤና ስጋት እንዳይኖር ከፍተኛ አስተዋጽኦ እንዳለ ነግሮናል። ፖርታ ማኒፋክቸሪንግ እስካሁን የምንጠቀማቸው ማቴሪያሎች በሙሉ ከአውሮፓ የሚመጡ ማቴሪያሎች ናቸው። ግን ከአውሮፓ መምጣቱ በራሱ ሀገር ውስጥ ስለሚመረት ያ ፋይናል ፕሮዳክት ወይም ውጤታማ ነው ማለት አይደለም። ፕሮዳክቱን ካመጣን በኋላ ግን የምንጠቀማቸው ማሽነሪዎች፣ የምንጠቀመው የሰው ኃይል፣ ሁለተኛ ደግሞ የምንጠቀመው ፕሮሰስ ሂደቱ ያንን ስታንዳርድ የጠበቀ ነው። በማንኛውም ሂደት ውስጥ ከቆረጣ እስከ ፋይናል ፕሮዳክቶች እስኪያልቁ ድረስ የተለያዩ ቴክኖሎጂዎችን እንጠቀማለን። በዛ ፕሮሰስ ውስጥ የሚያደርጉት በሰው እጅ የሚሰሩ ስራዎች አሉ። ግን ፕሮዳክቱ በእያንዳንዱ ስቴፕ በምንሄድበት ወቅት እያንዳንዱ ጥራት እየተከታተል ነው የምንሰራው። ስለዚህ ከማቴሪያልም ዋናው የአውሮፓ ስታንዳርዶች ማቴሪያሎች፣ ስለዚህ ሄደን በምንፈልገው ኳሊቲ ሳይሆን የራሳቸው ኳሊቲ ስታንዳርድ ነው የምንገዛው። ያም ደግሞ ኩባንያዎችን መጥቀስ ላያስፈልግ ይችላል እንጂ ኩባንያዎቹ በአውሮፓ ውስጥ ታዋቂ የሚባሉ ናቸው። ካመጣን በኋላ ግን ፕሮዳክቱ በትክክለኛ ጥራቱን በጠበቀና ማሽኖቹንም እየተከታተልን በሚያስፈልገው ምርት ነው የምናመጣቸው። ስለዚህ ከውጭ ከሚመጡት ምርቶች ምርታችን በጣም እጅግ የተሻለ ነው። የክፍሉ የምርት ሂደት ፍሰትን በጠበቀ መልኩ የሚሄድ በመሆኑ ለአሰራር ብቻ ሳይሆን ለጎብኚዎች ግልጽ ስዕልም መፍጠር እንደሚችል ለማየትና ለመረዳት ችለናል። ያለምንም ዌስቴጅ ምርቱን በአግባቡ እንጠቀማለን። ከመቁረጫ ጀምረን ባሉት የወርክሾፕ ውስጥ ሂደቶች ውስጥ ፕሮሰስ በሚያደርግበት ሰዓት በፍጥነት ያለውን የሰው ኃይል በአግባቡ ለመጠቀም የተነሳ ከመቁረጫ ጀምሮ መሰንጠቂያውን፣ ከዛም ፕላነር፣ ከዛም መላጊያ፣ ከዛም ሄዶ ወደ ኤጅ ቤንዲንግ ይገባል። ያ ኤጅ ቤንዲንግ በፒቪሲ ማሽን ይባላል። በሀገራችን ውስጥ አብዛኛው ቦታ ላይ የለም። ያም ምንድነው ስራው የበሮቹንና የፈርኒቸሮቹን የኤጁን ፓርት የምንለጥፍበት ማሽን ነው። እሱን የምንጠቀምበትም ከውሃ እና ከግጭት የመከላከል ጠንካራ አቅም ስላለው ያንን ነው የምንጠቀምበት። ከዛ ወደ ገጠማ እንገባለን። ገጠማ አሴምብሊንግ በምንሰራበት ሰዓት አሴምብል በምናደርግበት ሰዓት ያሉንን ሰራተኞች የተለየ ቦታ አለው። እሱንም በምንሰራበት ሰዓት ላይ ጥራቱንና ኳሊቲውን በማያጎል መሰረት መልኩ ስለምናካሄድ በፍጥነትና በቀልጣፋ በሆነ ሁኔታ ለከስተመሮቻችን ዴሊቨር ማድረግ እንችላለን። ከፖርታ ማኒፋክቸሪንግ ወጥተን ወደ አይኤምጂ የብረታ ብረት ማኒፋክቸሪንግ እህት ድርጅት ስናመራ ደግሞ በቅድሚያ
አይናችን ያረፈው በአይነቱና በግስፈቱ ልዩ የሆነውን የኃይል ማመንጫ ጄኔሬተር ላይ ነበር። ጄኔሬተሩን አስመልክቶ የአይኤምጂ ስራ አስኪያጅ አቶ ብሩክ ዘውዴ እሚከተለውን ብሎናል። ስራችንም እንዳይቆም በማለት ቀጣይነት ስላለው በቀን 8 ሰዓት ሙሉ እንሰራለን። ስራም ሲበዛ ከዛ በላይ ይኖራል እና መብራት መጥፋት እንዳያስተጓጉል በ325 ኬቪ የሆነ ጄኔሬተር አለ። ይሄ አይደለም ለኛ ድርጅት ለአካባቢውም በሚበቃ መንገድ አቅም ያለው ጄኔሬተር ነው እና ለዛ ብለን ነው ይሄን ጄኔሬተር ያዝነው። በጣም ከፍተኛ አቅም አለው ማለት ነው? ከፍተኛ አቅም አለው። ብዙ በአንድ ጊዜም እስከ 300 ሊትር ናፍጣ ይወስዳል እና የተጠቀምንበትም መንገድ በባለሙያዎች ስለሆነ የተተከለው ካለንም ችግር እስካሁን እየተገለገልንበት ነው። በብረት ማምረቻ ተቋም ውስጥ ለግንባታ የሚያገለግሉ ኮለን ማሰሪያ መሳሪያዎች፣ ደረጃቸውን የተጠበቁ መሰላሎች፣ ስላብ፣ ስካፎልዲንግና የተለያዩ በተዛዘ የሚመጡ ስራዎች በዋነኝነት እንደሚሰሩ ስራ አስኪያጁ አክሎ ይገልጻል። እኛ ምናመርተው ISO International Standard Organization በሚያዘው መሰረት ነው። ስለዚህ የዚህኛው ብረት ዳያሜትር በነግር አሁን ይሄ 48 ዳያሜትር ነው። ቴክነቱ 3 ሚሊም ነው። ስለዚህ ስታንዳርድ ስካፎልዲንግ ሲመረቱ በዚህ ስታንዳርድ ነው የሚመረጡት ማለት ነው። እና ይሄ ስካፎልዲንግ መታየው ኤች ፍሬም የሚባለው ስላብ ወይም በአርማታ እኛ ስንጠራው አርማታ ለመሸከም ያገለግላል በዋነኝነት። እሱን አገልግሎት ከጨረሰ በኋላ እንደዚሁ የአርማታ ስራ አልቆ ፊኒሺንግ ስራ ከውጪ ህንጻ በሚሰራ ጊዜ እዚህ አናቱ ላይ የምትመለከታቸው ብረቶች ተነቅለው ራሱ እርስ በርሱ እየተቀጣጠለ አሁንም ለፊኒሺንግ ስራ ይሆናል ማለት ነው። እና ብዙ ስራ ላይ ብዙ ህንጻ ላይ አዲስ አበባም ክፍለ ሀገርም ብዙ ቦታ ላይ አገልግሎት ላይ እየዋለ ነው። አሁንም እያመረትን እየሸጥን ያለነው ቴክኖሎጂ ነው እና አጣና ከመጠቀም ሰዎችም ህይወት ላይ አካል ላይ ጉዳት ከሚደርስ ይህንን ቴክኖሎጂ ቢጠቀሙ በቀላሉ ስራቸውም ይፋጠናል፣ ከሰው ላይ የሚደርሰውንም አደጋ እንቀንሳለን ማለት ነው። የሚመረቱት ምርቶች ከሀገር ውስጥ ፍጆታ ባለፈ የውጭ ምንዛሬን ለማዳን ከፍተኛ አስተዋጽኦም አላቸው። ከጀርባ የምትመለከተው መንሰላል ነው። ይህን መንሰላል ኤክስፖርት ነው የምናደርገው። ድርጅታችን ለሀገር ውስጥ ገበያ ቴክኖሎጂዎችን የስካፎልዲንግ ቴክኖሎጂዎችን ለግንባታ የሚውሉ እንደሚያቀርብ ሁሉ እንደዚሁ ለአውሮፓ ገበያም እናቀርባለን። ይሄ ከኋላ የምትመለከተው መንሰላል ይሄ ብቻ አይደለም፣ ሌላም አይነት ትዕዛዞች ተሰጥተውናል። ኔዘርላንድ የሚገኝ ድርጅት ነው ይህንን ኦርደር የሰጠን። ስለዚህ ለዛ ድርጅት ይህንን መንሰላል ኤክስፖርት እናደርጋለን ማለት ነው። ከዚህ በፊትም ኤክስፖርት አድርገን እናውቃለን፣ የመጀመሪያችን አይደለም። ስለዚህ ምርታችንን አገር ውስጥ ብቻ ሳይሆን ከሀገር ውጭም ያሉ ደንበኞች እንዲጠቀሙ አስችለናል ማለት ነው። በዚህ የማምረቻ ክፍል ውስጥ ተግባራዊ የተደረጉ አሰራሮች ዘመናዊ የምርት ሂደትን የተከተሉና ወቅቱ የሚፈልጋቸውን ቴክኖሎጂዎች የሚጠቀሙ በመሆናቸው የጥራትና የአስተማማኝነት ጉዳዩ ጥያቄ ውስጥ የሚገባ አይደለም የሚሉት ደግሞ የተቋሙ ሰራተኞች ስለ ጉዳዩ የሚከተለውን ማብራሪያ ሰጥተውናል። በዚህ መስሪያ ቤት ውስጥ ብዙ ነገሮች ነው የምንሰራ ያለው። ቅድም እንዳብራሩት ስካፎልዲንግ አለ፣ ወንበሮች አሉ፣ ቴብሎች አሉ። ሁሉም በየዲፓርትመንቱ ሁሉም በየስራ ብዙ ስራዎች ስላሉ እና በበኩል እኔ ያለኝ የተሰጠኝ ድርሻ ይሄንን በጂጉ መሰረት አሴምብል ማድረግ ነው። አሴምብል አድርጌ እዛ ጋር ያለውን ፕሮዳክሽን ላይ አስተላልፋለሁ። ያኛው ፕሮዳክሽን በሚመለከተው በኩል የጎደለውን ነገር አሟልቶ ይጨርሳል። ከዛን ወደ ሌላኛው ሰርድ ፓርት ላይ ይገባል። ከሰርድ ፓርቱ ደግሞ እሱም ሲጨርስ ወደ ፊኒሽንግ ፕሮሰስ ይገባል ማለት ነው። በዚህ መልኩ የዚህኛውን ጂግ ሁኔታና የዚህኛው የስራ ሁኔታ በዚህ መልኩ ወደ አውትፑት ይሆናል ወይም ወደ ከስተመር ኦርደር ላይ ሊገባ ይችላል ማለት ነው። ይሄ ማሽን ፍሪ ሎድ ሃይድሮሊክ ሮል ማሽን ይባላል። ይህም ማለት ፍሪ ሎድ ማለት እነዚህና ይሄ እነዚህ ሶስቱ ናቸው እና ይሄ ማሽን ዘይት ይጠቀማል። እንደገና ደግሞ ኩላንት አለው፣ ስዊች ወይ ደግሞ ላምፕ አለው። እዚህ ጋር በምንሰራ ሰዓት መብራት ለመጠቀም ስንፈልግ ማለት ነው። እና ይሄ የምንጠቀምበት ጥርስ ለማውጣት ማለት ክብ ብረቶችን ጥርስ በማውጣት ወይ ደግሞ ዲያሜትሩ ከፍ ባለ ቁጥር ይሄንን አጀስት ማድረግ ነው፣ ወደዚህ ከፍ እያደረግን ማለት ነው። አነስተኛ ሲሆን ደግሞ ዲያሜትሩ አነስተኛ ሲሆን ይሄንን ዝቅ በማድረግ ያንን አጀስት እያደረግ እንጠቀምበታለን ማለት ነው።
ይሄ ማሽን እንግዲህ ሃይድሮሊክ ዌልዲንግ ማሽን ነው የምንጠቀመበት አጀስተብልና ቤዝ ጃክና ቶፕ ጃክን ለመበየድ ነው የምንጠቀመበት ይሄም ደግሞ ሲበይድ ይሄንን በማሽከርከር ይሄኛው ወደዚህ በመምጣት ይሄኛው በማሽከርከር ክብ ሆነ አንግሉን የተጠበቀ ድግሪውን የተጠበቀ በየዳይ በይድልና እዚህ ጋር ምንጠቀመበትም በሲኦቱ እና በዌልዲንግ ማሽን እዛ ጋር አለ ያኛው ከመጠቀማችን በፊት ግን እዚህ ጋር አጀስተመንቶች አሉ እዛ ጋር በየብረቱን የአጀስተብሉን ርቀት በማስጠጋት ይሄኛው ፒስተሩ ይሄኛው እንዲገፋት ይደረግና ከዛ ይሄኛው እዚህ ጋር እንትኖች አሉ አጀስተመንቶች አሉ እነዚህ አጀስተመንቶቹን በማመጣጠን እዚህ ጋር አሁን የፓወር ነው እዚህ ጋር ደግሞ ስፒድ ነው ማለትም የዚህን ዙረት ስፒድ የሚቆጣጠርልን ይሄኛው ነው ይሄኛው ደግሞ የፓወር ነው ይሄኛው ስዊች ነው ይሄኛው ደግሞ የአጀስተብሉን ወደዚህ ገፍቶ የሚይዝልን ስለሆነ እና ቤዝ ጃክና ቶፕ ጃክን ለመበየድ የምንጠቀምበት ይሄኛው ፓርት ነው ማለት ነው IMG የብረታ ብረት ማምረቻና የፖርታ ማኑፋክቸሪንግ ኃላፊነት የተወሰነ የግል ድርጅት የአሜሪካ ዜግነት ባለው ሚስተር ማርክ ጌልፋንድ አማካኝነት የተቋቋሙት ከብዙዎቹ የግለሰቡ ኢንቨስትመንቶች ሁለቱ ናቸው። ሚስተር ማርክ ጌልፋንድ በኢትዮጵያ ውስጥ በሳይንስ ቴክኖሎጂ ምህንድስናና ሂሳብ ትምህርቶች ውስጥ ተጨባጭ ስራዎችንና ድጋፎችን በመስጠት ላይ ሲሆን ከዚህም ባለፈ የሥራ ዕድል ፈጠራን በዘርፉ ለማበረታታት ነው መሰል ተቋማትን ያቋቋሙት። በሁለቱ ፋብሪካዎችም በአሁን ሰዓት ለ40 ሰራተኞች የሥራ ዕድል መፍጠር ተችሏል።